በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ተወደድከው የተባረከው ቅዱስ አምላካችን ሆይ በሰማያት የምትኖር እውነተኛና ጻድቅ ሁላችንን የምታቅ የምትመረምር ይቅር የምትል የምትሸከም የምትታገስ የምትመግበን አባታችን የራሄ የመጽናናት ሁሉ አባት በጌታችን በአምላካችን በመድኃኒታችን በኢየሱስ ክርስቶስ መጎብኘት መገለጥ የጎበኘህን በተወደደ በተቀደሰ ስሙ መስጋና እናቀርብልሃለን። አቤቱ ሀገራችን ኢትዮጵያን ሰላም እንድታደርግ ኃጢአታችንን ሁሉ ይቅር እንድትለምንሃለን። በምድራችን ሁሉ ሀገራችን ሁሉ ሰላም እንዲሆን ጦረኞች ጦራቸውን ወደ ሰገባ እንዲመልሱ ፈቃድ ይሁንልን። ወደ አንተ ለመኑት ሁሉ የምትሰማ ደግ አምላካችን ስለሰማህን እናመሰግናለን። በጌታችን በማይታችን በኢየሱስ ክርስቶስም በሱ ያለ ክብር ለአብና ለመንፈስ ቅዱስ ይሁን ዛሬም ዘወትርም ለዓለም ወለዓለም አሜን። የተወደዳችሁ እግዚአብሔር ልጆች በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት የተባረካችሁ እግዚአብሔር ብዙ ጸጋ ብዙ በረከት ይሰጣችሁ በደግነቱ ፍቅሩ በርህራሄው የሚያኖራችሁ የሚያሳድራችሁ እግዚአብሔር ልጆች ሁላችሁም እንዴት ቆያችሁ? ሁሉን የሚችል አምላክ ማየታችን ክብር ምስጋና ይገባዋል። እንግዲህ ወደ ትምህርታችን ከመግባታችን በፊት በዚህ ትልቅ ሱባያችን ጾማችን አንድ ቤተሰብ እንረዳለን። ይሄ ቤተሰብ አባታቸው የአይምሮ ህመም ገጥሟቸው ያው ጤነኛ እንደሆኑ የሚያስቡ ግን የአይምሮ ህመም ገጥሟቸው ስራ የማይሰሩ ልጆቻቸው ቤተሰቦቻቸው የተቸገሩባቸው ሰው አሉና ሳቸው ይሄን ቤተሰብ መደገፍ አስፈልጋናል። እንግዲህ እግዚአብሔር የሚልክብንን እንግዳ በየዘመኑ በየጊዜው እየተቀበልን ስናስተናግድ ስናገለግል ቆይተናል። አሁንም እንደን ቤተሰቦች እንድናገለግል በገንዘባችን እንግዲህ ለእግዚአብሔር ብላችሁ የምታስቀምጡትን ቤት በመስራት እንድናገለግል 9114138 ስልኬ ላይ መልእክት አኑሩልኝ አድራሻ አስቀምጥላችኋለሁ። እግዚአብሔር ይባርካችሁ። እግዚአብሔር ልጆች እንግዲህ ዛሬ በጾም ጊዜ የምንጸልየው ጸሎትን በተመለከተ ነው የምንማረው። እንግዲህ ጸሎት ሁሌ መንፈሳዊ ጉልበት መንፈሳዊ ኃይል አለው። ጸሎት ሰውየውን ከእግዚአብሔር ጋር በማገናኘት የእግዚአብሔር ብርሃን የእግዚአብሔር መንፈስ በሰው ሰውነት እንዲያድር የሚያደርግ ልክ ስልኮቻችን በቻርጀሮቻቸው አማካኝነት ኃይልን እንደሚቀበሉ በጸሎት አማካኝነት መንፈሳዊ ኃይል የምንቀበልበት ከእግዚአብሔር ጋር የምንገናኝበት መንገድ እንደሆነ እናውቃለን። ጸሎት የልባችንን መናገር ውስጣችን ያለውን ሸክም እናራግፍበትም መንገድ ነው። ሰው በልቡ የሚሸከመው በውስጡ የሚያሳድረው ካልተናገረው ካልተናዘዘው ያጠፋዋልና የምናዘዝበት ጉዳያችንን እግዚአብሔር በመናገር ቀለል እንዲለን የምንሆንበት መንገድ ነው። ጸሎት እግዚአብሔርን የምናዳምጥበትም ጭምር መንገድ ነው። እኛና እግዚአብሔር እንድንነጋገር በር የሚከፍተው ጸሎት ነው። ሰው ጸሎት ይጸልይ፣ እግዚአብሔር በተለያየ መንገድ ለሱ መልስ ይሰጣል። ስለዚህ እግዚአብሔር ድምፁን የምንሰማበት ስራውን የምናይበት እጁን የምናይበት መንገድ ሆኖ ያገለግላል። ጸሎት ሕሊናችንን ከዚህ ዓለም ገንጥሎ ከሰማይ ጋር የማሳሰር ትልቅ አቅም ያለው ጸጋ ነው። ጸሎት ሰማያዊ ዓለምን ሰማያዊ ኑሮን የምንለማመድበት ምድራዊ ሰማያዊ ልምምድ ነው። በምድር እያለን ሰማያዊ የሆነ ልምምድ ነው። በሰማይ ባሉ በበጉ ዙፋን ፊት በቆሙ ቅዱሳን ሁሉ በምስጋና በልታ በአምልኮ የጌታን ዙፋን ከበው አራቱ እንስሶች አራቱ ሽማግሌዎች ሌሎችም ቅዱሳን የሚዘምሩትና የሚጸልዩትን ጸሎት ህይወቱን ያንን ህይወት የምንለማመድበት መንገድ ነው። እንግዲህ ጸሎት በእነዚህ ሁሉ ነገሮች የያዘ ሲሆን ደግሞም እግዚአብሔር ልጆች እንጸልይ ጸሎታችን የምናቀርብባቸው የተለያዩ መንገዶች አሉ። በታላቅ ስነስርዓት በድንቅ ስነስርዓት የሚጸልዩ አሉ። ጸሎት ቤት አዘጋጅተው ሻማ አብርተው ዕጣን እያጨሱ የሚጸልዩ ኦርቶዶክሳውያን ክርስቲያኖች አሉ። ደግሞም እንደዚሁ በተመቻቸው ሰዓት መጽሐፋቸውን እየከፈቱ ከዛ ደግሞ በቃላቸው ልባቸው የሚጸልዩ
መንፈሳዊ ሰዎች አሉ። ተነስተው አባታችን ሆይ የሚለውን ጸሎት ጸልዩ የሚወጡ ደግሞ መንፈሳዊ ሰዎች አሉ። ደግሞ ጸጋ ይጓደል ተመስገን ጌታዬ ብለው ከምንም ሚሻል ጸሎት ጸልየው የሚገቡ የሚወጡ ሰዎች አሉ። ከዛ በኋላ ግን ያሉ ስለ ጸሎት ከፍተኛ ፍላጎት ያላቸው ግን የማይጸልዩ ጸሎት ጥቅም አለው ብለው የማያስቡ የማይጸልዩ ጸሎት መኖሩን ሳያውቁ እየበሉ እየጠጡ የሚኖሩ ደሞ ሰዎች ክርስቲያኖች አሉ ምድራችን ላይ። እንግዲህ የጸሎቶቹ ኔታዎች እነን ሲመስሉ ጸሎት ደሞ በራሱ ደረቅ ጸሎትና ወዘና ኃይል ያለው ጸሎት ደሞ አለ። ደረቅ ጸሎት ምን አይነት ባህሪ ነው ያለው? ማማረር፣ ማልቀስ፣ መቆጣት፣ መናደድ ያለበት ውስጣችን ሳያምንበት የሚያልቅ ጸሎት ነው። አንዳንዴ ህሊና የሚባል ዓለም ስላለ ህሊናችን ምናረገውን ነገር እየተቃወመን ግን እሱን እያደረግን ምንጸልይ ሰዎች አለን። እና በሚፈጠሩብን ችግሮች ወይም እንዲፈጠሩ ምንፈልጋቸው ጉዳዮቻችን ላይ በመማረር ምንጸልይ ሰዎች አለን። እና እግዚአብሔርን ወቅሰነው ራሳችንን ጻድቅ አድርገን እሱን ኃጢአተኛ አድርገን ምንቀመጥባቸው ጸሎት ስርዓቶች አሉ። ብዙ ጊዜ ምን አድርጌ ነው አንተስ ለሰው እኩል አይደለህም እንደዚህ ነህ ይላሉ እግዚአብሔርን እየወቀሱ። ግን እኔ ምን አጥፍቼ እድሜ ዘመኔ ለልጆቼ ስለፋ፣ ለቤቴ ስለፋ፣ ለኑሮዬ ስለፋ፣ ለአገልግሎቴ ስለፋ እያሉ ራሳቸውን ጻድቅ እግዚአብሔርን ኮናኝ የተኮነን አድርገው የሚጨርሱ ጸሎተኞች አሉ። እንግዲህ እነዚህን እግዚአብሔር ከመስማት ውጭ ምንም ሊላቸው አይችልም። ምክንያቱም ትክክለኛ አይደለም የሚናገሩበት መንገድ። ትክክለኛው መንገድ እውነተኛው መንገድ እግዚአብሔር እውነት ስለሆነ በእውነት ነው ደስ የሚለው። ስለዚህ እነዚህ ሰዎች የሚሰማቸውን ስሜታቸውን ስለሆነ የሚናገሩት ስሜታቸውን ብቻ ያዳምጣል እንጂ ምንም ሌላ ነገር አያደርግም። ሰዎቹ ከእግዚአብሔር ለመቀበል የተዘጋጁ ሆነው አይደለም የሚመጡት፣ እንዲሰማቸው ብቻ የሚመጡ ናቸው። እኔ በግሌ እንደ ካህን ሁለት አይነት ሰዎች ወደ እኔ ይመጣሉ። አንደኞቹ መፍትሄ ፈልገው ትንሽ እግዚአብሔር ቃል በነገራቸው ባካፈላቸው ደስ የሚላቸው ሰዎች ይመጣሉ። ሁለተኛዎቹ ጆሮ ፈልገው የሚመጡ አሉ። እነዚህ ጆሮ ፈልገው የሚመጡ ሰዎች ያው ሰምቻቸው ብቻ እንዲሄዱ ይፈልጋሉ። ልክ እንደዚሁ እግዚአብሔር ሰምቷቸው ብቻ እንዲሄዱ እንጂ መልስ ተቀብለው መሄድ ማይፈልጉ ጸሎተኞች አሉ። እንደዚህ እንደሚሆንም አያውቁም። ብቻ ዝም ብሎ በስሜት ተቆጥተው ተናደው የሚጸልዩ ደረቅ ጸሎት የሚጸልዩ አሉ። ሁለተኞቹ ደግሞ ጸሎተኞች ስሜት የሌለው ጸሎት የሚጸልዩ አሉ። በቃ መጸለይ እንዳለባቸው ያስባሉ፣ እያፋሸኩ እያዛጉ፣ ኢቭን ምን እንደሚሉ እንኳን ሳያውቁ ጸሎታቸውን ጨርሰው የሚሄዱ አሉ። አሁንም ሌላው የደረቅ ጸሎት ክፍል ደግሞ የጸሎት መጽሐፍ ይይዛሉ። መጽሐፉን ምንም እንደሚል አያስተውሉም። አንዳንዶቹ እንደውም ጭራሽ ሁሉ ግዕዝ ነው የሚጸልዩት፣ አማርኛውንም በደንብ አያስተውሉ። እዛ ላይ ደግሞ ግዕዝ ጸሎት ይጸልያሉ። የግዕዙ መልእክት ምን እያለ እንደሆነ አያውቁም። አንዳንዴ ከየሜዳው የሚያገኛቸው ጸሎት መጽሐፍቶች አንስተው ይጸልያሉ። እዛ ጸሎት መጽሐፍቶች ውስጥ እግዚአብሔር ሀሳብና መልእክት ያለባቸው እንዳሉ ሁሉ ስጋ የጻፋቸው ደግሞ የደረሳቸውን ጸሎት መጽሐፍቶች አሉ። ቤተክርስቲያን ማታቃቸው እነሱም ጨምረው በመጸለይ ግራ የተጋቡ ዝም ብሎ በቃ ጸሎቱን መጽሐፉን ደግሞ መጨረስ ብቻ ጸሎት የሚመስላቸው የራሳቸውን ጉዳይ በዚያ ፊት ማቅረብ የማይፈልጉ ጸሎተኞች አሉ። ደግሞ ከፍ ያሉት ደግሞ ሁለተኛዎቹ ወዝ ያለው ቅባት፣ መንፈሳዊነት፣ ጸጋ ያለበት ጸሎት ደግሞ አለ። እሱ ጸሎት ከአእምሮ ከመንፈስ የሚወጣ ነው። ሮሜ መልእክት ምዕራፍ 12:1 ላይ ለአእምሮ የሚመቸው አገልግሎት ነው፣ ከልብ ነው የሚሆነው። እግዚአብሔርን በልኩ በደረጃው በክብሩ ልክም ባይሆን በሚችሉት ልክ እግዚአብሔርን ያመሰግናሉ። በሰጣቸውም ባልሰጣቸውም ከዛ የሚፈልጉትን ነገር ግልጥ አድርገው ሳያድ በሰበሱ ይጸልያሉ። ባልፈልጋ ከሆነ አማች አትጠይቅም። ለእናቴ አማች ስጠኝ አትልም። በትክክል ባልፈልጋለሁ፣ ሚስት ፈልጋለሁ፣ ግልጽ ጸሎት ይጸልያሉ። የሚፈልጉትን በደንብ ያስቀምጣሉ፣ ያመሰግናሉ፣ እግዚአብሔርን ይፈራሉ፣ ያከብራሉ፣ ይወዳሉ። በዚህ መንገድ ጸሎታቸውን የሚጸልዩ አሉ። ደግሞ ከፍ ያሉት ደግሞ ጾምና ጸሎት የሚያደርጉ ደግሞ አሉ። ጾም የሚጨምሩበት ይሄ በጣም ትልቅ ኃይል አለው። ጸሎት ጾም ሲጨመርበት ትልቅ ጉልበት አለው።
يبلاچ ሁለት ዋና ዋና ነገሮች ይደረጋሉ ጾም ሲጀምር በጸሎት ወይም በጾም ጊዜ ስንጸልይ በጣም ጠንካራ የሆነ ነገር ይደረጋ በሰማይ ለምሳሌ በዳንኤል ትንቢት ምዕራፍ 9 ላይ ቁጥር 3 ላይ ዳንኤል ምን ይላል ማቅለብሽ በአመድ ላይ ሆኜ ስጾም ስጸልይ እለምን ዘንድ ፍቴን ወደ ጌታ ወደ አምላኬ አቀናሁ ይላል ዳንኤል እንደሌላው ጊዜ ወደ መስኮት ወደ ምስራቁ ዞሮ ብቻ ሳይሆን ጸልይ ነበር ጾም ጨምሮበት ነው ጸልይ ነበር ምግብ ትቶ ከልቡ መንፈሱን ወደ አምላኩ ሰብስቦ ነው ይጸልይ ወደ አምላኬ አቀናሁ ነው የሚለው ውስጤን ስለልቦናዬ ልቤን ትኩረቴን ሁሉ ሰብስቤ ወደሱ ሄድኩ ነው ሰው አንዳንዴ ለሚጸልይለት ጉዳይ ምክንያት ሲኖረው ነው እንደዚህ የሚሆነው በትክክል መቀበል ሲፈልግ ነው እንደዚህ የሚሆነውና ምክንያት ሳይኖረን ዝም ብለን ለማድረግ ለልማድ ብቻ ስናረገው ዝም ብሎ ይወቃል እንዳይታጎል ነው ጸሎት የሚሆነው ማለት ነው ምክንያት ያለን ስንሆን ግን ቅዳሴውም ባሌቱ ምህላውም የግል ጸሎታችንም ሁሉም በትኩረትና በልብ ይሆናል ማለት ነው እንግዲህ ይሄ ሰው ዳንኤል ወደ አምላክ ፊት የናቀናው ነው በአምላኩ ፊት በመቆም ይጸልይ ነው ሰው በራሱ ፊት በስጋው ፊት በህሊናው ፊት በስራው ፊት ቆሞ ይጸልያል ይጸልይ ልብ ይበተናል ንግድ ሄዳል መርካቶ ይገባል አውሮፓ ሄዳል ውጭ ሄዳል አረብ ሀገር ሄዳል ኢትዮጵያ ይመጣል የሆነ ብቻ አይምሯችን እንዲው ያለ ምን ጨርስ ሰዎች አለን በእግዚአብሔር ፊት ሰው በአይምሯችን ፊት ምን ጸልያለን እግዚአብሔር ፊት የሚጸልይ ሰው ነበር ዳንኤልና በጾም በጸሎት ሆኖ ስለ ጸልይ ትኩረቱ ወደ እግዚአብሔር ነበር ጾምና ጸሎት ትኩረቱን ወደ እግዚአብሔር ለመሰብሰብ ያግዛል ሰው ብዙ ጊዜ በሆዱ ባዶ ሲሆን አይምሮ ይከፈታል ይላል እንግዲህ ጥናት የሚፈደው ንግግር ቢሆንም ግን አይምሮ ይከፈታል ያል ሰው ሲርበው ሲጾም አይምሮ ሁሉ ብሩህ ሆኖ ይከፈታል ስለዚህ ትኩረት አድርጎ አበር እግዚአብሔር ማለት ስለዚህ ትኩረት ለማድረግ ጸሎቱ ጉልበት እንዲኖረው ያደርጋል በጾም የተደገፈ ጸሎት ከዛ በኋላም እንዴት እንደውጤቱ መልአክ ወደ ቅዱስ ወደ ቅዱስ ገብርኤል ወደ ዳንኤል ተላከ ማለት ነው እንግዲህ ይሄ ጾምና ጸሎት አንድ ላይ ሆኖ ጸሎቱን ሲያቀርብ በማታም መስዋዕት ጊዜ የበረረ ገብርኤል መጥቶ ዳሰሰኝ እና ምን አለኝ ይላል ዳንኤል ወይ ጥበብና ማስተዋል ሰጥ ዘንድ አሁን መጥቻለሁ አንተ ጅግ ይተወደድከነ በልመና መጀመሪያ ተዛዝ ወጥቷል ተልክ ያለዋል ልክ ስትጀምር ጸሎቱን ይተልክ ያለዋል ነገር ግን ሁለት ነገሮች ሆነዋል ዳንኤል ሲጸልይ አንደኛ መልአክ መጥቷል ታላቁ ገብርኤል መጥቷል እግዚአብሔር መልስ ሊሰጥ እንደወደደ መልአኩን ያሳያል ቶሎ መልስ የሚያመጣ ነው በጾም የሚጸልይ ጸሎት ሁለተኛ ደግሞ ጦርነት ያስከፍትብናል ይገርማችኋል እዚሁ ትንቢተ ዳንኤል ምዕራፍ 10 ቁጥር 19 ላይ እጅግ የተወደድክ ሰው ሆይ አትፍራ ሰላም ላንተ ይሁን በርታ ጽና ማለኝ እሱም አለኝ ወደ አንተ የመጣው ስለምን ነው ታውቃለህ አሁንም ከፋርስ አለቃ ጋር ዋጋ ዘንድ መልሳለሁ እኔም ስመጣን ነው የግሪክ አለቃ የመጣን ነገር ግን በእውነት ጽሑፍ የተጻፈውን ነገር አለ በዚህም ነገር ካለቃችሁ ከሚካኤል በቀር ማንም አይረዳኝም አለ ከፍ ብሎ ዳንኤል ያትፍራ ልብህ ያስተውል ዘንድ ሰውነትን በአምላክ ፊት ይዋረድ ዘንድ ካደረክበት ከመጀመሪያው ቀን ጀምሮ ቃል ተሰምቷል እኔም ስለ ቃል መጥቻለሁ የፋርስ መንግስት አለቃ ግን 21 ቀን ተቋቋመኝ እንደሆን ኳንኞቹ አለቆች አንዱ ሚካኤል ሊረዳ ይመጣል ወደ ቅዱስ ቅዱስ ገብርኤል ወደ ዳንኤል መልስ ይዞ ሲመጣ አየር ላይ የሚዋጋው የፋርስ መንግስት አለቃ በመንግስታት ላይ የሚያደር ሰይጣን የሰይጣን አለቃ ነበር እና ሚካኤልና ገብርኤል አንድ ላይ ተዋግተውት ነው ወደ ዳንኤል የመጣው ምንድነው በጾም የታጀበው ጸሎት ሰማይን ያንቀጠቀጣል ማለት ነው ሰራዊት መላእክት ከኛ ጋር ለኛ እኛን ወክለው ከመናፍስት ጋር እንዲዋጉ ያደርጋቸዋል ይሄ ብቻ አይደለም እግዚአብሔር ልጆች ጌታችን ኢየሱስ ክርስቶስ ማርቆስ ወንጌል 9:29 ላይ ስለ አጋንንት ስለማይወጣ ጋኔን ሲናገሩት እንደዚህ አይነት ይሄ ወገን በጸሎትና በጾም ካልሆነ በምንም ሊወጣ አይችልም አለ አንዳንዴ ዘግቶ የሚቀመጥ ሰው መስሎ አካል ገዝቶ ስጋ ለብሶ በሰው ሰውነት ውስጥ የሚያደርግን
ክፋትን የሚያሰራ ድካም እንቅፋት ስንፍና እንዲህ አይነት ነገሮችን በውስጣችን የሚተክል መንፈስ በጾምና በጸሎት ካልሆነ በስተቀር አይወጣም ይላል። ሰው ሲጾምና ሲጸልይ ይሄ መንፈስ ተነቅሎለት ይወጣል። እያቸው አንዳንዴ ከቤተሰቦቻችን እንደወርሳቸው ሳናቅ ተዋረሰን በተለያየ ቦታ ስንዝደከረክ በየሽሻው ቤት በየጫት ቤቱ በየመጠጥ ቤቱ ስንገባ ስንወጣ የምንሸከማቸው ስውር ሆኖ የሚቀመጥ በውስጣችን ድካም ድካም የሚለን እግዚአብሔር ማምለክ እንድንጠላ የሚያደርገን እነዚህ ሁሉ መናፍስ ስንጾም ስንጸልይ ከኛ ተነቅለው ይሄዳሉ። ሳይጮው ለቀው ይሄዳሉ። እና በጸሎት ውስጥ በጾም ውስጥ የሆነው ጸሎት አጋንንትን ከነስሩ ነቅሎ ሊወጣ እንደሚችል ማወቅ ያስፈልጋል። ስለዚህ በዚህ ጾም ጊዜ ጠንክራችሁ ከልባችሁ ማምላካችሁ በዚህ ፍትል ጸሎት ቆሙ በመስጅሉት መጠን ጸልዩ። ዋጋ ያለው ትልቅ ጸሎት እንደምትጸልዩ ያመናችሁ ጸልዩ። ይሄ ነው እግዚአብሔር ዛሬ ያስተምረን የወደደው። ሰማኑን በልቦናችን ይጻፍልን። መንፈስ ቅዱስ ይባርካችሁ። የክርስቶስ መንፈስ ከመንፈሳችን ጋር ይሁን። ቀሲስ አሸናፊ ገብረ ማርያም ነኝ። ቤተሰቦናችሁ ትምህርቱን ወዳችሁት ውጡ። እግዚአብሔር ቸርነት የሚቤት የበረከት ሰምራት ተበቃብሮን ይሁን። ሰላም።